እንግዲህ ይሄንን ኬት እንዳመጣው ነው ራሴ በጣም የሚገርመኝ ነገር ነው በእውነት ነው ማለት አንተ በጣም ፍልፍለን ያወጣው ይሄ በጥናት ላይ የተቀዳ ሙዚቃ ነው እኔና አበበ መለሰውንን ነው ይሄ ዜማ የተሰራው ላስቴራውቀ ነው የቴዎድሮስ ታደሰ ነጫውት ነበር ሳዶላ ሄነይ ያልቦሽ ናርገሽ ስለ ቴዎድሮስ ታደሰ እንግዲህ ሁሉ ዘፋኝ የሚነገው ሁሉም ደግሞ የኢትዮጵያ ህዝብ እንደሚያውቀው ቴዎድሮስ ጎበዝ ዘፋኝ ነው ደህና ሰንበት ብዬ ውለታይለሽኝ አብሮ መብላቱንም አየሁት ሰማኘው አሎን ልብሎኛል ሰማጌት ልጓጓለት በመኝ እኔት ላይ መቸኝ አንቺም ላይ ደላሽ ምን አለ ባይርቀኝ የለመድኩት ገላሽ ሰምቶ ዝም አለ ጆሮዬ አይቶ ዝም አለ አይኔ ሆርከ ታገሰ ተቻለ መቻለን ያለ ምን አለ ሰው ባፈቀረ ነው ይገርማል ሰው በወልደ ነው ይገርማል ወርከ ታገሰ ተቻለ